አስከባሪ መንፈስ ነው። እናታችን ናችሁ ትልቅ እናት ናችሁ። ኦኬ ማን አንተ? የጎጃሙና ቤተሰብ ይዟት የመጣ ሰው አለ ከሷ? ምንሽ ናት? እናቴ። እናትሽ ናት? አዎ። የጎጃም ቡዳ ነኝ ላ? አዎ። ዘመናችንን በልቷል ቤተሰባችን አስሮ ይዙ። ለሰባት ዓመት እኔ ህፃን ሆኜ ከዛሬ 24 ዓመት በፊት ማለት ነው ሲመለክ ነው ለሰባት ዓመት። ኢየሱስ ነው መጥተው እሷን ደም ግፊት ጨጓራ ወላላ እግሯን ይሄን ናኪራ ቦራ ቢራ ዲያ ማሰባ እሄ አስከባሪ መንፈስ ነው። እናታችን ናችሁ ትልቅ እናት ናችሁ። ግን ላያቸው ላይ ሆኖ መመለክንኛል። አንዴ ሐሙስ አንዴ ማክሰኞ አንዴ እሁድ አንዴ ሮብ እየለየ ዘርማን ዘሮ ሁሉ ሲያመልኩ የነበረ የዛር መንፈስ ታይ አንተ እስኪ አሳይ እስኪ ኦኬ ማን አንተ? የጎጃም ቡዳ የጎጃም ቡዳ። ሌላስ አብሮ ያለ ሰው? እኔ ብቻ እንኳን ስብር ታፋዋል ወልቅ ከኒና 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 እንዲያተ ቤተሰብ ይዟት የመጣ ሰው አለ ከሷ? ምንሽ ናት? እናቴ። እናትሽ ናት? አዎ። የጎጃም ቡዳ ነኝ ላ? አዎ። ዘመናችንን በልቷል ቤተሰባችን አስሮ ይዙ። እናንተ ራሱ? አዎ። ዛሬ እንዴት አመጣሻት? እንዴት መጣችማ? የሚገርመው ለሰባት ዓመት እኔ ህፃን ሆኜ ከዛሬ 24 ዓመት በፊት ማለት ነው ሲመለክ ነው ለሰባት ዓመት ሲመለክ። አዎ። ከዛ እስኪ አሳይ እንዴት እስኪ። ኢየሱስ ኢየሱስ ነው መጥተው ምትለው ኢየሱስ ኢየሱስ እሷን ደም ግፊት ጨጓራ ወላሌ ይሄን ሁሉ ጨምረባታል። እግሯን ይሄን ይዛታል። አዎ። ኦኬ አንተ ማን ነው ስምህ? የጎጃሙ የጎጃም ቡዳ የጎጃም ቡዳ። ኦኬ የጎጃም ቡዳ ሰዓት አልቋል። አሁን አልቋል ሰዓት። የጎጃም ቡዳ የለ የጎንደር የለ። በኢየሱስ ክርስቶስም ጎጃም ላይ ያለ የሚሰራ ህዝብ የሚያራቁት የቡዳ መንፈስ ያምልኮ መንፈስ አሁን እያያችሁ ወጋውት በኢየሱስ። ሃሌሉያ። ተነሽ ማሚ እንደምን ነሽ? ደህና ነሽ ወይ? እንዴት ነሽ? በቴሌቪዥን እያየሁኝ ውሰጂኝ ውሰጂኝ። እዚህ አሁን ታዲያ ወዲያ እኔም በቴሌቪዥን እያየሽ እዛ ውሰጂት ያለሽ? አዎ። አሁን ልጅ አለኝ ወታደር፣ 40 ሺህ ብር አፈሰሰ። 40 ሺህ ብር? አዎ። የነርቭ መንሸራተት ነው። እንዴት ነው የሚያደርግሽ? ኦፕራሲን። የዲስክ መንሸራተት። ዲስክ መንሸራተት። አገሬማ አንዴ ሪህ ነው አንዴ ነርቭ ነው ይሉኛል። አሁን አለ የተባለ የዲሲ ወዲ አዲስ አበባ ጻፈልኝ። አሁን ልጅ በመኪና ሲያመላልስ ያመላልስ 40 ሺህ ብር ከፈለ። ጨጓራ፣ የደም ግፊት፣ ስኳር፣ ኩላሊት፣ ጨጓራ እንዲው ሽክም ያን ሁላ ከኔን ወጣለሁ። አሁን ይላል ያ ስምኝ ማሚ። ማን ነው ስምሽ ማማ? ስመኝ። ስመኝ? አዎ። ይኸውልሽ ማሚ ስመኝ፣ አንቺ ላይ የጎጃም ቡዳ ነኝ የሚል የሚመለክ መንፈስ ነው። በቃ እንዲህ እንዲህ ይላል ራሱ። በቃ ዘመን ሁሉ ያስገበረ ነው። ደግሞ በአንቺ አይደለም፣ በአንቺ ቤተሰቦች ወደኋላ ሶስት ትውልድ ወደኋላ የነበረ መንፈስ እየተወራረሰ የመጣ እሱ ነው በሽተኛ ያደረገሽ። ከጎጃም ነው የመጣሽው? አሁን ከወሎ? ከወሎ። እና አሁን እዚህ እያየሽ እዚሁ ሰጅንቲ ነበረች እሷ
ሞጆን ያለችው ያ ልጅ ዝህልን ጣብለው እንብያለና ወታደሩ ሐኪም ቤት ወሰደ። ለምን ለምን እንብያለ? የዲሲ መሻይሉ ነይ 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 አንቺ ለምን እንብያለ? እሱ በጌታ ስለ አይደለም ስላልሆነ አይ ዛማት ጀም ሐኪሙ አለ። ግን ሐኪሙ ታዲያ አዳናት እንዴ? እንደማያድን ነግሬያት አለሁኝ። እንደው ማዘንኩባት 40 ሺህ ብር ተከፍሎ አሁን ወደ እኔ መጣሽ ቅዳሜ 40 ሺህ ብር ከፍላችኋል? በቃ ያለ እግዚአብሔር መዳን እንደሌለ አውቃለሁ። እኔ ደግሞ እንደማይችለኝ ነግሬዋለሁ። ከዛሬ ጀምሮ በሽታ የለ፣ አሜን። ዲስክ መንሸራተት የለ፣ ሃሌሉያ አሜን። ኮሎ ድረስ መጣማ። እንደዚህ ሳልጸልይልሽ ማተጂ ጌታ ይባረክ። እሷ ልጅሽ ነች፣ ኢየሱስ ፈውሶሻል። እሺ እሱ ዘንድ ሰጂኝ። አዎ ሰጂኝ። ዛሬ ተቀባሻለሁ። ለዲዳ አባ ተቀባት ፈልጋለሁ። ያዛት። ታንክ ዩ ጂሰስ። አሜን። በቃ ተነሽ ማሚ። እስኪ ብድግ። እሺ ሃሌሉያ። ከዚህ በኋላ እዚህ ጋር ህመም የለ። እሺ እዚህ የለ። እሺ እዚህ የለ። እሺ አሜን አሜን። በቃ እሺ ነፃ ነሽ። እሺ እንዲህ እንዲህ ይኸው ለጌታ ለኢየሱስ ክርስቶስ ያው ደሳላት። ያው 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 ማማ ያው ያው ለጌታ ክብር ያለሽ ተነሱ፣ ቁሙና አጨብጭቡ። ኢየሱስ ክርስቶስ ጌታ ክብር ይሁንለት። ክብር ክብር። ያላችሁ ተመልከቱ። ኢየሱስ ኢየሱስ የተባረከ ኪኒኑ ማላዳነሽ ነበር። አላዴነኝ መርፌ ከኒና የማይሆነው ነገር የለም። አው ነርብ ነው አለሽ መረጃ የሐኪም ያለቀሽ ነው። አልሰጠኝም እሱ። እሺ እንደማትድን ያለው ማን ነው ስሙ? ተዘራ ነይ ዛጋ ቆም። ተዘራ ማወቅ አለበት። ልጄ ተዘራ በይ። ልጄ ተዘራ ስማኝ በይው። ስማኝ እኔ መጀመሪያውንም ነግሬህ ነበር። ነፊቱንም ልህድ ብለህ እምቢ ብለህኝ ድኛለሁ። እግዚአብሔር ይመስገን። ቆይ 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 40 ሺህ ብርህን ከሰርክ በይ። 40 ሺህ ብርህን ከሰርክ ከሰርክ በይ። ከሰርክ እኔን ግን በይ። እኔን ኢየሱስ ኢየሱስ የዓለም ሁሉ መድኃኒት የዓለም ሁሉ መድኃኒት አዳነኝ። ዛሬ አዳነኝ። ይሄው ነፃ ነኝ በይ። በቃ አይ ተራባለው ስሙን ተራባለው ስሙን ተራባለው ስሙን ኢየሱስ ተራባለው ስሙን ኢየሱስን ስም የመጠራውን ስም ምጮህለትን ስም የማመልከውን ስም አጋንንት አይችለው፣ ሟርተኛው አይችለው፣ ሞራ ገላጭ አይችለው፣ ጩዋ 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 ሟርተኛ አይችለው፣ ደጋሚው አይችለው፣ እንደጠቋር አይችሉት። እስቲ ድገምል የኢየሱስን ስም የምጠራውን ስም ምጮህነትን ስም የማመል ስለዚህ አጋንንት አይችለው፣ ሟርተኛው አይችለው፣ ሞራ ገላጭ አይችለው፣ ጠፋርም አይን አለም በቀለ። ልጆቼን ሁለት ልጆች በላብኝ፣ ትዳሬን በላብኝ፣ ከጸጉሬ እስከ እግሬ በሽታ አስቀምጦብኛል። እዚህ ውስጥ ሰው ምስክር አለኝ። ለአስር ዓመት ወንድሜ ካናዳ እንደሄድ ተይዞበት ይሄው ይሄው መንፈስ በስንት ጸሎት አሁን ገባል። ገና ከገባ አንድ ወር አልሆነውም። አሁን ነው ከግዞት የወጣሁት። የዛሬው ቃል የኔ ነው። ጠላቶቻችሁ ተገልብጠዋል። ሃሌሉያ። ባሌም በላ፣ ልጆቼም በላ። ያልበላ ነገር ዛሬ ግን ተበላ ራሱ። እንኳን ደስ አለሽ ማሜ። ነቀፊያት ነፃ ነች። ከዚህ በኋላ በሽታ የለም። ተዘራ በደንብ ይግ እንዲገባው። ክብር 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 ያለው እልልታ እልል እሰይ። ለአንተ ያልተቻለው ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳነ ጠላት ምን ቢፎክር፣ ምቀኛው ቢፎክር፣ ሞራ ገላጭ ቢፎክር ለጥቂት ጊዜ ነው። ኢየሱስ ይነሳ። የታርጩት በከፍታ ላይ ታቆማለ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል
ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።